በራሳችን ብዙ ቻሌንጆች በላይፋችን ላይ በራሳችን መንገድ ልናስነሳን እንችላለን። ይህ ሁለት ነገሮች አሉ። ትላይ አይነት የህይወታችንን ውጣ ውረዶች ቻሌንጆች ምን ከሰቀሰው በሁለት ነገር ነው። ስለ ነገሮቹ ትክክለኛ ዕውቀት ሳይኖረን ስንኖር ሞኞች ሆነን ስንኖር የእግዚአብሔርን መልካም ፍቃድ ባለማወቅ በመኖር የመጀመሪያው ነገር ነው። በራሳችን ውስብስብ ሆነ ተበላሸ የህይወት አኗኗር ስንኖር በሁሉ አይነት አቅጣጫ ከውቀት ማነስ ብዙ ቻሌንጆችን ልናስነሳ እንችላለን። እነዚህ ቻሌንጆች ኑሯችንን ያወሳስቡታል፣ መንገዳችንን ግራ ያጋቡታል። ይህ ስቶርም ከኛ ውቀት ማነስ የተቀሰቀሰ ነው። እዚህ ሲቀሰቀስ ዝም ብሎ አይደለም፣ ብዙ ነገሮቻችንን ተጽኖስ ሊያስገባ ይችላል። እኔ እናንተም በእግዚአብሔር ቤት ውስጥ ስንኖር ሞኝ ሆነን እንድንመለስ የእግዚአብሔር ፍቃድ አይደለም። በኤፌሶ ምዕራፍ 5 ላይ ይህን ክፍል አንብቡ። ነባያን ብልብልናል። ጥበብ አልባሃቱን የጥበብ ሙላት ይኑርባችሁ። ጥበብ ሰዎችን በሕይወት ሁሉ የተሻለን መንገድ እንዲኖሩ ድል ትፈጥርላቸዋለች። ስለዚህ lack of knowledge ሁሉ ጊዜ የተለያየ አይነት ማዕበሎችን ያስነሱብናል። እነዚህ የተወሳሰበ ላይፍ እንድኖር ማለት ነው። ከቁጥር 15 ጀምሮ ኤፌሶ ምዕራፍ 5 ቁጥር 15 እንግዲህ ጥበብ እንደሌላቸው ሳይሆን እንደ ጥበበኞች እንዴት እንደምትኖሩ ተጠንቀቁ። ቀኖቹ ክፎች ናቸውና ዘመኑን በሚገባ ዋጁ። ስለዚህ ሞኞች አትሁኑ፣ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ በመንፈስ ተሞሉ እንጂ በወይን ጠጅ አትስከሩ፣ ይህ ብክነት ነውና። በመዝሙርና በውዳሴ በመንፈሳዊ ዝማሬ እርስ በርሳችሁ ተነጋገሩ፣ በልባችሁ ለጌታ ተቀኙ አዚሙ። አሁናችሁ በጣም ብዙ አማኞች ከእግዚአብሔር ጥበብ ጎርለው ስለሚኖሩ ስለሚሄዱ እግዚአብሔር ለነሱ ያለውን መልካም ፍቃድ ካለማወቅ ስለሚመላለሱ ይህ የውቀት ጉድለታቸው ሁሉ ህይወት ላይ ተገቢውን ነገር እንዳያደርጉና እንዳይኖሩ ያደርጋቸዋል። ስለዚህ ይህ አይነት ዊዝደም የጎደላቸው ሰዎች ሁሉ በሁሉ አይነት ብዙ ጥሎችን ብዙ ስብስብ ነገሮችን ይፈጥራሉ። ይህ ራሳችን የፈጠርነው የህይወት እንቅስቃሴ ብዙ ጉዳቶችን ከማምጣታቸውና ከመሄዳቸው በፊት በሁሉ አቅጣጫ ህይወታችንን ቀናና መልካም ሊያደርግ ሊችል በለሚችል መልካም ለሆነው ለእግዚአብሔር ጥበብ ራሳችንን መስጠት ያስፈልጋል። ራሳችንን ለዚህ ጥበብ በመስጠት የምንኖር ከሆነ በብርሃን የሚኖር በብርሃን የሚመላለስ ሰው እንሆናለን። የእግዚአብሔር ቃል ሁሉ ጊዜ ለመንገዶቻችን ቀና የሆነውን ነገር መወሰን እንድንችል ልክ እንደ ሚበራ ብርሃን ሆኖ ያገለግለናል። መጽሐፍ ቅዱስ እንደሚለው ጎልማሳ መንገዱን የእግዚአብሔርን ህግ በመጠበቅ ምን ያደርጋል? ያቀናል፣ የተሻለ ያደርጋል። ስለዚህ ብዙ አማኞች ከዚህ ዕውቀት ስለጎደሉ በዚህ አይነት ዊዝደም ስለተሞልተው ስለማይኖሩ በሁሉ አቅጣጫ በተዳሮቻቸው በቢዝነሶቻቸው በሪሌሽንሺፓቸው የማይጠቅም የተለያየ አይነት ጥልን ይፈጥራሉ። ስለዚህ ይህ ጥል ሲነሳ ብዙ ማገልገል ብዙ መጥቀም ብዙ መደሰት ሲገባን እነዚህ በገዛ ዓለማውቃችን ያስነሳናቸው ማዕበሎች ጉዳት ያደርሱብናል። ስለዚህ ሞኞች አትሁኑ ከተባለ ሞኝ ሆኖ አለመቀመጥ ደግሞ መብታችን ነው ማለት ነው። ለምን? የእግዚአብሔር ጥበብ ለሁላችን ዝግጁ ስለሆነ። ጌታ ይመስገን። በምሳሌ ምዕራፍ 19 ላይ እንደዚህ ይላል። ምሳሌ ምዕራፍ 19 ቁጥር 1 ንግግሩ ጠማማ ከሆነ አጉል ሰው ይልቅ ያለ ነውር የሚሄድ ደሃ ሰው ይሻላል። ዕውቀት አልባ የሆነ ቀናይነት መልካም አይደለም፣ ጥድፊያም መንገድ ያስታል። ሰው በራሱ ተላላነት ህይወቱን ያበላሻል፣ በልቡ ግን እግዚአብሔርን ያማርራል። አሃ በቃ ሰው በራሱ አለማወቅ lack of a ከእግዚአብሔር ፍቃድ ውጭ በመኖር ምክንያት ህይወቱን ምን ያደርጋል? ያበላሻል። እዚህ ህይወታችሁን ሊያበላሽ የሚችል ብዙ አይነት ማዕበሎች ሊያስነሱባችሁ የሚችሉትን ማንኛውንም አይነት ግንኙነት እንዳታደርጉ ለምታረጓቸው ነገሮች ሁሉ ቅድመ ብስለት ያስፈልጋል፣ ማወቅ ያስፈልጋል። እግዚአብሔር የሚያስተምረን ለምናረገው ነገሮች ሁሉ የማይገባን ጥፋት ለማጡብን የሚችሉን ግንኙነት እንዳንመሰረት
የምንኖረውን ህይወት የተሻለ ለማድረግ እግዚአብሔር ቀድሞ ያስተምረናል። ስለዚህ ነው እግዚአብሔር ከሁሉ አስቀድሞ ለእያንዳንዱ አማኞች እግዚአብሔር አስተማሪ መንፈስን የሰጠው። ስለ ሁሉ ነገር የሚያስተምራችሁ መንፈስ ቅዱስ አለ። ስለዚህ ብዙዎቻችን የሆነ ነገር ጀምረን ተጉዘን ከሆነ ዓመት በኋላ ያ ነገር ተመልሶ የእኛን ብዙ ነገር የሚበላ ሆኖ የተገኘ ብዙ ነገሮች አሉ። ለምን? ያንን ነገሮችን ሁሉ ቀድመን በብስለት ነገሩን ስላላየ ነው። እኛ ያየነው ፍላጎትን ብቻ መሻትን ብቻ ነው። ብዙ ጊዜ በፍላጎቶቻችን የምንመኝ በዲዛይራችን ብቻ የምንመኝ ሰዎች ሁሉ ፍጻሜዎቻችን መልካም አይሆንም። ስለዚህ እግዚአብሔር ያሰብነውን የፈለግነውን የጣፈጠን ነገር ብቻ ሳይሆን ፍጻሜው ያማረው ነገር ላይ እንድንማር እንድንሄድ ነው እግዚአብሔር ቀድሞ ምን የሚያደርገን የሚያስተምረን። እዚሁ ሰዎች ወደ ተለያየ አይነት ቻሌንጅ ውስጥ መግባት የሚጀምሩበት የመጀመሪያው ነገር ማለት ምንድን ነው? የሚገቡበትን የሚኖሩበትን መንገዶች ሁሉ ቀድመው ምን ስለማያደርጉ ማለት ነው? ስለማያውቁ፣ ስለማይረዱ፣ በዚህ ጥበብ ዲዘርን ስለማይረጉት፣ በዚህ ጥበብ መመልከት ስላልቻሉ ይገባሉ። ከዛ ብዙ ወጥመድ ያመጣባቸዋል። ስለዚህ ዛሬ እኔ እናንተ እኔ እመኘዋለሁ፣ እፈልገዋለሁ፣ እሸዋለሁ የምለውን ነገሮች ሁሉ ቀድሜ ነገሩን ከእግዚአብሔር ተምሬ ማወቅ አለብኝ። ትዳርንም ቢዝነስንም ሁሉንም ነገር አገልግሎትንም እስከ ጥልቁ መማር አለብኝ። ስለዚህ በጥልቅ ለሚያስተውሉ ሁሉ ነገር ምንድን ናቸው ይላል? ቀና ነው አይደለ? በጠቅላላ የሚያስተውሉ ሁሉ ነገር ምንድን ነው? ቀና ነው። እውቀት ላለባቸው ስህተት የለባቸውም። እዚህ እውቀት ነገሩን ከምንድን ነው? ከስህተት ነፃ እንድንወጣ ያደርገናል ማለት ነው። ሁላችንም ከዚህ አይነት አስቀድመን ብንሄድ በጣም መልካም ነው። ነገር ግን ሁላችንም በላይፋችን ላይ ትልቁ ነገር በቃ ካጣን፣ ከተመኘን፣ ከፈለግን፣ ደስ ካለን ዝም ብለን ነው የምንሄደው ማለት ነው። እዚህ በምኞቶቻችን ተታለን ወደ ፈተና ውስጥ እንዳንገባ መጀመሪያ ከምሻው ከምፈልገው ነገር ብቻ በላይ ይህ ነገር ፍጻሜው ምንድን ነው፣ ጤናማ መንገዱ ምንድን ነው ብዬ ማሰብ አለብኝ ማለት ነው። የገንዘብ ፍላጎት አለኝ፣ የሴክሹዋል ፍላጎት አለኝ፣ የመልበስ ፍላጎት አለኝ፣ የማገልገል ፍላጎት አለኝ። ሁሉን ፍላጎቴን ግን እንደ ምኞቴ በፍላጎቴ ሰክሬ ሳይሆን በእውነት ምን ማድረግ አለብኝ? መፈጸም አለብኝ። በእውነትን የሚያስቀድሙ ሰዎች ሁሉ ጥሩ ፍጻሜ ይኖራቸዋል። ፊሊንግን የሚያስቀድሙ ሰዎች ደግሞ ሀዘን የሆነ ፍጻሜ አላቸው ማለት። ስለዚህ ሁላችንም ከምንንገበገብ ከምንቸኩን ነገሩን ከጥበበኛ ሰዎች መልካም ከሆኑ ሰዎች መማር እጅግ መልካም ነው። ለምን? ፍጻሜዎቻችን ምን ያደርገው ነው? ያማረ እንዲሆንልን ማለት ነው። ጌታ ይመስገን። በያዕቆብ ላይ ደግሞ መጽሐፍ ላይ እንደዚህ ይላል ማለት ነው። ላክ ኦፍ ዊዝደም በያዕቆብ ላይ ምዕራፍ 1 ከቁጥር 14 ጀምሮ ያለውን ክፍል አንብላችሁ። ማንም ሲፈተን እሺ እግዚአብሔር ፈተነኝ አይበል። አዎ፣ ምክንያቱም እግዚአብሔር በክፉ አይፈተንም፣ እርሱም ማንንም አይፈተንም። ነገር ግን እያንዳንዱ የሚፈተነው በራሱ ክፉ ምኞት ሲሳብና ሲታለል ነው። አዎ፣ ማንም ሰው ክፉ መጥቶ ቻሌንጅ ሲያደርገው ይህንን ነገር እግዚአብሔር አመጣብኝ ብሎ አያስብ። እግዚአብሔር ማንንም ሰው በክፉ ነገር ምን አያደርግም? አይፈትነውም። ክፉ ነገር አስመጥቶ በዚህ ነገር አያደርግም። ለምን? ክፉ ምንጭ እግዚአብሔር ጋር ስለሌለ ስለማይገኝ። ግን ክፉ ወደሚለው ነገር ሁሉ የሚያስገባን ካለማወቅ የተነሳ ከእውቀት ውጭ ጎለን በራሳችን መሻትና ፍላጎት ተታለን እዚህ ነገር ውስጥ እንገባለን፣ የማይሆን ነገር ውስጥ እንገባለን። ከዛ እነሱ ነገሮች ሁሉ የሚያመጡን በሽታ ሊሆን ይችላል፣ የገንዘብ ክስረት ሊሆን ይችላል፣ የቦታ መልቀቅ ሊሆን ይችላል። ብዙ ነገሮች አሉ። ስለዚህ እንደነዚህ አይነት ቁጣና መልካም ወደሆነው ነገር ሊያስገቡን የሚችሉትን ማንኛውንም አይነት እኛ ህይወት ያለውን የእውቀት ማነስ በእውቀት መሸፈን ያስፈልገናል። እዚህ አንዳንድ ጊዜ ነገሮች በቀላሉ ወደ እኛ መጥቶ ወደማንገባው ወደማንወጣው ጥግ ከሚወስዱን ለምናደርጋቸው ነገሮች ሁሉ ቀድመን አስተዋይ መሆን አለብን ማለት ነው። አለበለዚያ ተላላነት፣ አለማወቅነት ህይወትን ምን ያደርጋል? ያበላሻል። እዚህ የገዛ ስቶርሞቻችንን ባለማወቅ ልናስነሳ እንችላለን። እዚህ እነዚህ ስቶርሞችን እነዚህን ባለማወቅ ምክንያት በራሳችን ምኞት ምክንያት ያስነሳናቸውን ማዕበሎች ለመቋቋም እና ለማሸነፍ መፍትሄዎቹ ሁለት ነገሮች ናቸው። አንደኛ ለጥበብ ራስን መስጠት። ጥበብ ፊውቸራችንንም አሁናችንንም የኋላችንን ማደስ ምን ያደርጋል? ይችላል። ወደኋላም ይመለሳል፣ አሁንንም መለወጥ ይችላል፣ ፊውቸርንም ማቅናት ይችላል።
በሁሉ ዘመን ላይ ማጥረ ጻድቅን አስተምረው የበለጠ ምን ያረጋል? ጥበበኛ ምን ያረጋል? ይሆናል። ስለዚህ በጣም ብዙ ክርስቲያኖች ብዙ ወጥመድና ብዙ ችግሮቻቸው በቃ አገለግላለሁ ብዬ ሰጣለሁ ብዬ አገባለሁ ብዬ እንደዚህ እንደዚህ ብለው ብዙ ምኞቶቻችን ቢኖርም እኛ ምኞቶቻችንን ማኔጅ ምናረግበት የምንችልበት ፐርፌክት የሆነ እግዚአብሔር ፍቃድ አለ። አዛብ እንደሚኖሩት ማንንም ሰው እንደሚኖር በምኞት ብቻ ምንመራ ሰዎች አለ። በመሻት ብቻ የሚሄዱ ሰዎች ህፃናቶች ናቸው። እንዲ ሪዛልቱን ማያውቁ ሰዎች ማለት አይደለ? ሻማ እንኳን በርቶ ማይበስሉ ልጆች ጥራጆች ሻማው መብራት ካልነካው ብሎ የሚታገሉች አሉ ማለት ማቃጠሉ ስለማያውቁ እሪ ያለው ለክሳሉ ማለት ብትከለክሏቸው ምን አይነት ሰው ያሉ ሊናደዱ ይችላል። ለነሱ ጥቅም እንኳን እንደምትይዛቸው አቁማት ልክ እንደዚህ ነው። አሁን ግን ተበሰለ በኋላ ግን ብትለምነው ሻማ ይነካችል ለምን ያ መብራት ነው እንደሚያቃጥል ያቋል ማለት አሁንም ልክ እንደዚህ ነው። ብዙዎቻችን በላይፋችን ላይ ኡያልን ቸርች ቀረንበት ፓስተር ሲደውልልኝ ይዘጋበት ራስን ቢዚ አድርገ ይኖርክበት ሁሉ የመጨረሻ ላይ የሚያቃጥል ሊሆን ይችላል። ይሄን ግን ለማየት ያጓጓ ያንን ነገር ምኞት በላይ አይኖችን የሚያብራላ ዕውቀት መስላ አድርገው ስላልሰጠን ስለዚህ ሁላችንም ዕውቀት ላይ ምናስቀድም ከሆነ ነገሩን እቺ ደስ የሚያሰኘው ነገሮች ያሳውን የመጨረሻ ሪዛልቱን ምናረጋለን ያሳውቀናል። ስለዚህ ጥበብ ያለው ሰው የኋላውንም ያሁኑንም ፊውቸሩንም ምን ያረጋል ማለት ነው አጀስት ያረጋል ያቀናል። ስለዚህ ሁላችንም ከጥበብ ጎለን ባለማወቅ ምክንያት ብዙ ማዕበሎች አስነስተን እግዚአብሔር እንግዲህ እግዚአብሔር የመደበውን ህይወት ነው ምኖረው አትበሉ። እግዚአብሔር የመደበው ህይወት ቀና መንገድ ነው። የተወሳሰበ ህይወትን እግዚአብሔር አልመደበም። ራሳችን በፈጠርናቸው ቻሌንጆች ራሳችን ተሳስረን በቃ ላይፍ ይሄ ነው አትበሉ ማለት ህይወት እንደ ኢየሱስ ነው። ህይወት ያዘን አይደለም። ህይወት በጣም የቀና ነገር ነው ማለት ጌታ ይመስገን። እዚህ ህይወት ልክ እንደ ኢየሱስ ነው። ግን ኢየሱስ የኖረውን ይሆነው ለመኖር ኢየሱስ ያወቀውን ዕውቀት ማወቅ አለባችሁ። ኢየሱስ የተማር የደበትን መንገድ መሄድ አለባችሁ ማለት እኛ ሁላችን ይሄን ለመኖር ተጠርተናል ማለት ነው። ሌላው ሁለተኛ የራሳችን ስቶርም ለመመለስ ምን ማድረግ አለብን? መታረምን መውደድ አለብን። ተግጻጽን መቀበል አለብን። ለሚገጽሳችሁ ለሚያስተምራችሁ አቬለብል ሁኑ። ቁጠኛቱን አኖይንቲንግ ወይም የሚረዳችሁና የሚያግዛችሁን ሰዎች አትራክት ለማድረግ ማንንም ሰው ሲያርሟችሁ ሆነ የተከፈተ ፊት ይኑራችሁ። ሁላችሁም የሚያርማችሁ ላይ ሲመጣ አፒታይታችሁን በቃ ሰው ደግሞ እንዳይመጣ አርጋችሁ ስለምትሰሙ ማንንም ሰው ወደናንተ አይመጣ። ስለዚህ ችግሩ ጥንጫው ተቶ ያንፈራፈራችኋል ማለት ነው። ስለዚህ ሰው ስትመከሩ የሰውን አቴንሽን የሰውን መልካም ንግግር ወደ እናንተ እንዲመጣ የተከፈተ ልብ ብራይት የሆነ ፌስ በጣም አትራክት የሆነ የሚስብሰብ መሆን አለባችሁ። ይህ በጣም መልካም ነው። ምሳሌ ምዕራፍ 12 ቁጥር 1 ላይ ተግጻጽን የሚወድ እውቀትን ይወዳል፣ መታረምን የሚጠላ ግን ደነዝ ነው ይላል። እኔ አይደለም ያልኩት እግዚአብሔር ቃል። መታረምን የሚጠላ ምንድን ነው? ደነዝ ነው። ብዙ አምባቸው ተግጻጽን የሚወድ ምን ያደርጋል ማለት ነው? እውቀትን ምን ያደርጋል? ይወዳል። በመታረም ውስጥ ሰው ህይወቱን ሁሉ ምን ያደርጋል? ሊታደግ ምን ያደርጋል? ይችላል። ስለዚህ እግዚአብሔር ህፃናቶችን ተዋቸው፣ ሪላክስ ያድርጉ፣ ይዝናኑ። እናንተ ወደ እኔ ብቻ ጌታ ይመስገን። ምንም ዲስትራክት አያደርጉንም ማለት እናንተ ማትጨነቁ ተዝናንታችሁ እንደ ልብ ይሁን ማለት ተውት። እና በላይፋችሁ ላይ እግዚአብሔር የሚሰጣችሁ የሚያግዛችሁ አንዱ ቅባት የተግዛዝ ቅባት ነው። መንፈስ ቅዱስ የሚገዘዝ ነው። እግዚአብሔር ቃል የሚገዘዝ ነው። እዚሁ አጠገቦቻችሁ ይሄ እኮ መንገድ ለአንተ ጤናማ አደነስ ተበላችሁ ልባችሁ አደንዝናችሁ አትከራከሩ። የምታውቁት ቢሆንም እንኳን ሀምብል ሆናችሁ ስሙ። ያ ለእናንተ ህይወትን ኤክሴል እንድናረግ ወደ ተሻለ ነገር እንድንሄድ በር ይከፍትልናል። ስለዚህ መታረምን የሚወድ ሰው ተግዛዝን የሚናፍቅ ሰው ሁል ጊዜ በገዛ መንገዱ ያስነሳውንም ማዕበል ለመቋቋም እድል ያገኛል። እዚህ እነዚህ በገዛ መንገዶቻችን ደግሞ ያስነሳናቸውን ማዕበሎች ሁሉ ለማለፍ የበለጠ ከኛ ከፍ ያሉ ሰዎችን እግዚአብሔር ያስነሳልናል፣ ያስተምረናል።
ስለዚህ በህይወታችሁ ላይ ችግር ፈጥራችሁ ብቻ አይደለም በህይወታችሁ ላይ ሁሉን ነገር መምራት የምትችሉበት ነገር ለውቀት እንደምትፈልጉ ህይወትን መምራት የምትችሉበት ነገር ለማግኘት ከእግዚአብሔር ቃል ጋር የተጠበቀ ሪሊጅን ሆናችሁ መጻፍተን አንብቡ በቸርች የተሰበከ ስብከትን ደጋግማችሁ ስሙ ያንን በመታረጉበት ጊዜ ቀድማችሁ በህይወታችሁ ላይ ለምንወሰንባቸው ሩንግ ውሳኔዎች እንድንነቃ ልባችን ያብረናል መዝሙረኛው ዳዊት ለኔን ያለው ማጥሮ ለሞት እንዳልተኛ አይኖቼን ምን አረግ አያችሁ ሞት የሚያመጣ ውሳኔ ምን እንዳላረግ እንዳልነራ እንዳልገባ አይኖቼን አበራ ብርሃን ሰጠኝ ስለዚህ ሁላችንም ለዚህ አይነት ውቀት ምን ይርከነ ሳናቀው የማይገባን ነገር ላይ ወስነን የማይገባ ማዕበልን አስነስተን ላይፋችንን የችግር እንዳናረገው ማጥሮ ስለዚህ ሁላችንም በሁለት ነገር በጥበብ ሞኞች አትሁኑ ተውላ ሁሌ መማር ለመዱ ሁሌ ደግሞ እንድንማር ሁሌ ዘላለም በውስጣችን የሚያስተምረን ምንድነው መንፈስ ቅዱስ እናርጎናል ተሰጥቶናል ያም ስለውነት ሁሌ ምን ያደርግልናል ይመሰክርናል ሁሌ ተማሪዎች ነንኛ በላይፋችን ውስጥ ማጥም ይሄንን የምንማር ከሆነ ቀና የሆነውን የተሻለውን ለኛም ለሰውም በረከት የምንሆንበትን መንገድ ያስቀምጠናል ማለት ነው እኔ ካልተገለገልኩ እኔ ጤናማ መንገድ ካልሄድኩ ለሚስቴ ጤናማ ህይወት መኖር አልችልም ለልጆቼ ጤናማ ህይወት መኖር አልችልም ቀጥሎም ለአገርም ጤናማ መሆን አልችልም የኔ መስከረም የኔ መንገድ አገድ ብዙ ህይወትን ምን ያደርጋል ያንቀዳገ ኩል አፌክት ያደርጋል ማለት ነው እዚህ ሁላችንም እግዚአብሔር ቀድሞ ሲያገለግለን በእኛ ውስጥ የሚመጡትን ትውልዱን ምን ያደርጋል እያገለገለ ነው እየጠቀመ ነው ማለት ነው እና ይሄንን ህይወት ለመኖር አሁን ሁላችንም ቆመን ወደ ልቦናችን መመለስ አለብን አንዳንድ ጊዜ ፕሮብሌሞችን ለሰይጣን ወይ ለሰው ወይ ደግሞ ለሆነ ነገር ሰጣችሁ አትቀመጡ ይህ አሁን እየተንገጫቀጭኩበት ያለው ፕሮብሌሞች ከማን መጣ ከራሴ ከሆነ ከራሴ ምኞትና ፍላጎት ከሆነ ምኞቶቼን ሁሉ አጀስት ማድረግ የምችልበት ምን ያደርገኛል ጥበብ ያስፈልገኛል ስለዚህ ከኔ የበለጠ ሰውን ስማ እስኪ ይሄን ህይወት እንደዚህ አንገብቻለሁ እንዴት እኖራለሁ እንዴት እለውጣለሁ ምክንያቱም ማንም ሰው ሚስቴክ ሊሰራ ይችላል ግን ያ ሚስቴኩ የሱ የመጨረሻ ድል አልተባለ ምክንያቱም እግዚአብሔር ሰከንድ ቻንስ አለው ጥበብ ኋላችንንም አሁናችንን ነጋችንን ማስተካከለ ይችላል የማይስተካከልና የማይቀና ነገር የለም የኔ ነገር እናም ተብሎ የራሳችሁን ችግር የመጨረሻ ስፔሻል አታርጉት ማለት የፈለገ ቢወሳሰብ መፍትሄ ከእግዚአብሔር ጋር ሃምብል ሆናችሁ ማለት ጌታ ይመስገን ዋናው መዳራር የሚያስፈልገው እዚህ መንፈስ ቅዱስን ከሰማችሁ ሰዎችን ጥሩ ደሞ ዝም ብላችሁ ወይ ብሎ የሚደነግጥ ሰው ሼር አታርጉ ማለት አንዳንድ ሰዎች ችግራችሁን ሊያበዘባችሁ ይችላሉ ማለት ማከራሉላችሁ ብታማክሩ ያለቀሰ ወይኔ እቴ ያለ ችግሩን ደብል አርጎ ያስፈራችኋል ማለት አቅም ያለው ችግርን አቃለው መፍትሄ የሚሰጣችሁ ጥሩ ሆነ ሰው ጋር ተመካከሩ ከዛ መጻፍትን አንብቡ በቃ መጻፍትም ታረብ ከሆነ መፍትሄዎች አሉ ማለት ነው ከዛ ይሄንን ነገር ስታደርጉ እግዚአብሔር ለሁላችንም ተስፋ ለምናነግ ለመውጣት ፍላጎት ያለን ሰዎች ሁሉ የምንወጣበትን ጸጋ ይጠናል ማለት ነው ለምን ራሱ እግዚአብሔር ቃል ችሎታ ስለሆነ አቅም ስለሆነ ጉልበት ስለሆነ ሰውን የሚያበረታ ስለሆነ ማለት ነው እና ሁላችንም በገዛ ፕሮብሌሞቻችንም በጠላትም የሚመጡትን ማንኛውንም ማዕበሎችን ተቋቁመን ለማለፍ እና ለመሄድ ዛሬ የምንድንበት ጸጋ ሁላችንም ጋር የተዘጋጀ ነው ለምን ሸክማችሁ ሁሉ የከበደባችሁ ወደኔ ነው እኔ ምን አደርጋለሁ አሳርፋችኋል ጌታ ደስ ይሚለው ሲያይ ምንድነው ህይወት ሲቀለል በቃ የሚያስደስተንን እና ሰላም ያለውን ህይወት መኖር እንድንችል ነው እግዚአብሔር ሁሉን ሲስተም ያደርገን ማለት ነው የሚያስተምረን እና እንደዚህ አይነት ህይወት ውስጥ የሌላችሁ ሰዎች ካላችሁ አሁንም አባታችሁ እግዚአብሔር በፍቅር ሊያገለግላችሁ ሊያግዛችሁ ዝግጁ ነው የጌታ መንፈስ ሁሌ ሬዲ ነው ማለት ነው ህይወትን ከሚያጎሳስቡ በጣም ብዙ ችግሮች ይሄን ስትሉት የሚመጡት ብዙ ችግሮችን ለማስቆም የምትችሉበትን ጥበብን እግዚአብሔር ይሰጣችኋል ይገጻችኋል ያስተምራችኋል ይመክራችኋል መልካም ወደሆነ ነገር ያወጣችኋል ይሄም ዛሬም ዝግጁ ነው መፍቴ ሌላ አይደለም ማለት ነው አሁን ባጠገባችን ስላለ ለዚህ ነገር ራሳችንን ካዘጋጀን በቃሉ አማካኝነት በመንደዳቸው ጥበብ ባላቸው ሰዎች አማካኝነት ወደኛ ይመጣል ከዛ ተማሩ ከዛ ስክሪፕቱ አንሱ ስኪ እንደዚህ ነው በሉ ከዛ ጥሩ ዕውቀትን የምትመኙ ስትሆኑና የምትናፍቁ ስትኖሩ በሩን እያንኳኳ ዕውቀት ወደሚፈሰው ወደሚፈልገው ሰው ምን ያደርጋል ማለት ይመጣል ወደሚሻው ሰው ይመጣል ግን ዕውቀትን ሁልጊዜ የሚንቅ ብዙ ሲሰማ እኔም አቃለሁ ብሎ የሚጠራጠር ሰው ግን ያልፈዋል ለምን ያቺ ጥበብን ሪጀክት ማድረግ ስትጀምሩ የከፍታችሁን ሰንሰለት ሪጀክት አድርጋችሁ ማለት አስቆማችሁ ማለት ላይፍ ሁሌ የምንሄደው ነው
የምንጓዘው ነው። እዚህ እግዚአብሔር የሚወደውን ቀጥሮ የሚያፈቅረውን ሰው ምን ያደርጋል? ይገስጻል ይላል ማለት ነው። ጌታ ይመስገን። አሁን ልጆቻችንን አዙረን ባርጩሜ ምንጠበጥባቸው ስለምንጠላቸው አይደለም። ምን ስለምናደርጋቸው? ስለምንወዳቸው። ለምን? ችግሩን ምን ያህል ነገ በህይወት ዋጋ እንደሚያስከፍላቸው ያውቁ ዘንድ ነው የምንነግራቸው። ችግር ከሚገርፋቸው እኛ ብንገርፋቸው ይሻል አይደለን? እምቢ ካላችሁ ግን ፕሮብሌም አያዝንላችሁ፣ እስከ ሞት ሊገርፋችሁ ይችላል፣ ሁሉ ነገር ያጠችላል። ስለዚህ አሁን ግን ለምክር ለትንሽ አታታርፍ የተባለ ትንሽ የሚቆነጥጥ ማለት ግን ህይወትን ትገዛለ ማለት። ጌታ ይመስገን። ስለዚህ ቸርች ውስጥ መታችሁ፣ በጣም በእግዚአብሔር ቤት ውስጥ መታችሁ፣ መገጸጻችሁና መማራችሁ ህይወትን እያተረፋችሁ ናቸው። ጌታ ይመስገን። እንደውም ባይብል ላይ ምን አልመሰላችሁ? ጻድቅ ኃጢአተኛ ከሚያንቆላ ጻድቅ ምንም ያደርገኝ ቢገዝ እንደም የጻድቅ ብትር ነው የሚኖር እንደም እንደሚለው ራስ ለቅቤ እንደምን ነው እንሸጥ ረሳው ጥቅሱን ብቻ። ኃጢአተኛ ጥሩ ቦታ ከሚሰጥክ የጻድቅ ምቱ ራሱ እንደ በረከት ነው። ስለዚህ እውነተኛ ከሆነው ነገር ጋር መሄድ አለባችሁ ማለት ነው። እዚህ ጥቂት ለምኞቶቻችሁ ብቻ የምታሉ ሰዎች አሉ። ከምኞቶቻችሁ ከፍ ያለ ነገር እዩ ማለት ነው። ለዲዛይሩ ለፍላጎቱ ብቻ የሚሮጥ ሰው ለብዙ አይነት ፈተና ምን ያደረገ ነው? የተጋለጠ ነው። እዚህ ክፉ ነገር ከፈተነን ቼክ ማድረግ አለባችሁ። ሴጣን አይደለም ራሳችሁ ምኞታችሁን ፍላጎቶቻችሁን። እዚህ ፍላጎቶቻችሁ በእግዚአብሔር ቃል ፕሩቭ መደረግ አለባቸው፣ መሰረት አለባቸው፣ መመዘን አለባቸው። እነዚህ ነገሮች ሁሉ የምናቀና የምንረዳ ከሆነ ህይወትን የማይገባ ውስብስብ ውስጥ አንከትማትም። እና ብዙዎቻችን ገንዘብን ለማግኘት፣ ስልጣንን ለማግኘት፣ ክብርን ለማግኘት፣ የሆነ ነገር ለማግኘት ብላችሁ የምትወስኑትን ውሳኔ ሁሉ ተረጋግታችሁ ማየት አለባችሁ ማለት ነው። እነዚህ ነገሮች ሁሉ መጥተው ፍሪ ጊፍት የላቸውም። ከእውነት ከወጣችሁ ብዙ የማትወጡትን ማዕበል ሊያስነሱባችሁ ይችላል። ስለዚህ እነዚህ ማዕበሎች ደግሞ አትቋቋማቸው እና ሁሉ ነገር የመጣ ነገር አይወሰድም ማለት እና ማቹር የሆነ ሰው ኢንድ ሪዛልቱን ያውቃል፣ ያገኘውን ነገር አይሰበስብም ማለት ነው። እነዚህ አይነት ስቶርሞችን እንግዲህ በሁለት ነገር እንቋቋማለን። አንደኛ ጥበብን በመፈለግ፣ ሁለተኛው ደግሞ ተግሳጽን ምን ማድረግ በመቀበል ነገሩን ሪቨርስ ማድረግ እንችላለን። ጌታ ይመስገን። እዚህ ጌታ እርግጠኛ ነኝ ለጥቂቱም ለትልቁም የሚሰጠን አንድ አይነት መመሪያ ነው። የችግር ትንሽና ትልቅ የለውም። ተባስቶ አድጎ ነው እንጂ ከጥቂት ነው የጀመረው። ትልቅና ትንሽ ችግር የለም ማለት ነው። ሁሉ ነገር ከጥቂት ነው የጀመረው ማለት ነው። እዚህ ጥቂት የሆነውን ነገሮች ላይ ለጥቂት የሆነው ነገር ላይ መሰረቱ አንድ ነው፣ ፕሪንስፕሉ አንድ ነው። እዚህ ሁላችንም እግዚአብሔር ለሰጠን ነገር ሁሉ ከጥቂት እኮ አሁን ያንን መታዘዝ ራሳችንን ካስለመድን በጣም መልካም ነው። ትላንትና አዳማ ባይብል ስኩል ነበረን። ስለ መጽሐፍ ቅዱሳዊ ብልጽግና እየተማርን ያለ ነው እና መስጠትን እውነተኛ ፕሮስፔሪቲ የመሰብሰብና የማከማቸት ሳይሆን የመስጠት አቅም ነው ያለን እንናገር ነበር ማለት ነው። ግን ብዙ ሰዎች እንሰጣለን ብለው የሚያስቡት ከባህሪያቸው ተነስቶ ሳይሆን ከገንዘባቸው አባንደንት ነው። ስለዚህ እኔ ለጌታ ሎተሪ ድረሴን ታያለ እችን ቸርች እኔ ነው ማሰራት ያለ ማለት። እንደዚህ አይነት የእብድ ሀሳብ አታስቡ። የሆነ ቤት ይሳካልኝ ያችን ቢዝነስ ጠቅጠቅ አድርጌ ቶ ይላሉ ማለት። እንደዚህም አይነት ማታለል አያስፈልግም ማለት። ኔቸር ከሆነ ካለህ አንድ ዳቦ ትጀምራል። ካለክ ብዙ ብር መጀመር አትችልም። ያ ራስን ማታለል ነው። ስለዚህ ሁላችሁንም ሰጪ የምትሆኑት ካላችሁ ብዙ ከበዛ ሳይሆን አሁን አጠገባችሁ አንድ ብር ካለ አንድ ብር ላይ ማስራት አለ፣ 10 ሳንቲም አለ አይደል? እግዚአብሔር መርሁን ያወቅን ያንን እውነቱን ነው የሚናገረው እንጂ የገንዘቡን አባንነት አይደለም። እግዚአብሔር አታንሽ። ከዛ ጥቂቱ ነገር ላይ ደግሞ ስትሰጡ የመስጠትን ባህሪ ምን ታደርጋላችሁ? ትላበሳላችሁ። ከዛ 100 ሚሊዮን ሲመጣ የምትፈልጉትን አሳት መስጠት በጣም ቀላል። ግን ከብዙ ብር እሰጣለሁ የምትሉ ሰዎች እርግጠኛ ነኝ የመስጠት ባህሪ ስለሌላችሁ 100 ሚሊዮን ሲመጣ እንዴ 100 ሚሊዮን ስንት ብር ነው? 10 ሚሊዮን ነው አይደል? 10 ሚሊዮን አስራቱ እንዴት ነው 10 ሚሊዮን ተመጣ? አታመጣው። ለምን? 10 ሚሊዮን ቤት ነው አሁን። ስለዚህ ምን ታደርጋለህ? 10,000 ብር ሰጥተህ ታባረናለህ ማለት ነው። ለምንድን ነው ማሰጠን? ክፉ ስለሆንክ አይደለም፣ ብሩ አይደለም ያታለለ፣ ሀቢቱን ምን ስላደረግህ ነው። አይሰጡም ማንም ሰዎች። እና ሁላችንም እንደዚህ ከምንሆን ከአሁኑ ግን ምን ማድረግ አለብን? መልመድ አለብን። ከዚህ ከለመድ ነው መቁሰርን ከለመድ በጣም ቀላል። እና አሁንም ሁሉን ነገር ከዚህ ጥቂቱ መለመድ ጀምሩ። ሰው ሲያናግራችሁ መስማትን ጀምሩ። ከዛ ሰውን የምትሰሙ ከሆነ ነገ ትልቅ ክፉ ዲሲሽን ሲደርሱ ሰው ያድናቸዋል። ለምን? ሰው ለምዳቸዋል፣ ምታዝ ለምዳቸዋል።
ከእንደገና መማር ስለለመዳችሁ የትኛው ሚሊየነር ብትሆኑ ቸርች መምጣትን ምን አደረጋችሁ? አያሰናክላችሁ። ለምን? በጥቂትም ጊዜ ምን አድርጋል ማለት ነው? ትላምዷል። ስለዚህ የትኛውም ቢዚ የፈለገ ዓለም ከትላልቅ ዓለም ላይ ካምፓኒ ትላልቅ ነገር ፍተ ቢዚ ብትሆን ለእግዚአብሔር ቃ ቢዚ አትሆንም። ለምን? አንተ ደስ የሚል ቸርች መምጣት ነው። እዚህ ጥቂቷን ነገር የለመደ ሰው የፈለገኛ በቃ ትልቅ ደረጃ ብንደርስ ህይወት ላይ በተመለከተ ምንም ስማርትነት የለም፣ ምንም ቢዚ የሚያደርገን ነገር የለም። የትኛውም ቦታ ላይ ለእግዚአብሔር ቃል መታዘዝ መማረን የህይወታችን የመጀመሪያ ፕሪንሲፕል ማድረግ አለብን ማለት ነው። እና አንዳንድ ሰዎች እኮ በጣም እግዚአብሔርን ቃል ከመልመዳቸው ውስጣቸው ከማስገባታቸው ተሰገ ማንም አያሰናክላቸው። ትላንትናም ከአብረሽ ጋር ስንሄድ ጥሩ ምሳሌ ልንገራቸው፣ አብረን ዲስከስ እያደረግን ነበር ልናስተምር ሄደው እና እግዚአብሔር አባትህን በሙሉ ኃይል በሙሉ ነፍስ ውደድ ማለት ምንድን ማለት? ለአንድ ነገር ሱሰኛ መሆን ነው። አሁን አንድ ሰው በሙሉ ኃይሉ በሙሉ ልብ ይወደደው ጫት ቃሚ ነው። ጫት ቃሚ ሰው ጫትን በምንድን ነው በሙሉ ኃይሉ በሙሉ ሰዓቱን አያሳርፍም። ልጅ የለም ሚስት የለም ዘግቶ መቃም ብቻ ነው ማለት። መንግስት ስልጣን የለም ምንም የለም ማለት። የእግዚአብሔርም ቃል ውደድ የተባለው ምንድን ነው ማለት? ልክ እንደ ጫት ቃሚ ማለት ሱስ እስኪሆነ ብድረስ ማለት። ሱስ ያለ ሰው ማንም ያስተናግደው ማለት። ልጅ የለ ሚስት የለ ምን የለ ማለት። ሱስ ካልሆነብህ ግን ብዙ ይሉንት አለብህ ማለት። እግዚአብሔርም ወደዚህ ደረጃ እስክንደርስ ድረስ ነው በምን ያደርገው ውደድ የተባለው ማለት። ወደዚህ ሁላችንም ይከሆንን ከመሰናክል ፍሪ ነን ማለት። ማንም አያሰናክል። ልጅ ቢሆን አዝለ ትመጣለ። ምንም ያሰናክላል። ስለ ህይወት ደግሞ ሚስት ባል አልተቀመጠም። ስለ ህይወት በተመለከተ አንተ ብቻ ማለፍ ይችላልበት። ስለ ህይወቱ አዳም መጣ። አዳምን እኮ ሊገለት አረ ሔዋን እኮ ሲያመጣላት እኮ ምናልባት እኮ በፍቅር ደረጃ ነው የተቀበላት ሚስቱን ለማሳዘን ሃኒ ብሎ ያመጣሽልኝ ብሎ። ግን በህይወቱ ላይ ልትወስንለት አትችልም። እግዚአብሔር የነገራችሁን ነገር በግላችሁ ነው መኖር ያለባችሁ ማለት። የእግዚአብሔር ቃል ላይ ሚስቴ ስላለች ነው አላነበብኩ ብትለው ምንም ኤክስኪውዝ የለም ማለት። በዛ ውስጥ የሚገኘውን ፕሪቪሌጅ ልታካልል አትችልም ማለት። መውደድ ሌላ ነው፣ በህይወት ላይ መሾም የተለያየ ነው። ህይወት ብቻችን ነው መኖር አለብን። ከእግዚአብሔር ጋር ህብረት ማድረግ ያለባት መታዘዝ ያለባት እኔ አለ እግዚአብሔር ነገራትን እኔን አስፈቅዳለሁ ታዘዘው። እግዚአብሔር እኔን አስፈቅዷል የሚነግራት የራሷ ህይወት አላት። ምርይን የራሴ ህይወት አለ። እግዚአብሔር በህይወቴ ላይ ጌታዬ ነው፣ አዛዥ ነው፣ አስተማሪ ነው፣ የምታዘዘው እኔ ነኝ። ስለዚህ ህይወታችሁ ላይ እንደዚህ ከሆናችሁ በጣም ቀላል ነው። እና ሁላችንም ወደዚህ አይነት ደረጃ እንድንደርስ በእግዚአብሔር እውነት ራሳችንን ከሞላ እኛ ካለማወቅ የተነሳራቸውን ማዕበሎች አሁን ጸጥ ማድረግ እንችላለን። ብዙ ማዕበል የበዛባችሁ ሰዎች ካላችሁ ብዙ ነገሮች ላይ ቼክ ማድረግ አለባችሁ። ብዙ የምትጓዙትን ጉዞዎች ሁሉ በእግዚአብሔር ቃል መፈተን በጣም መልካም ነው። ያ አስተዋይነት ነው። ለምን ነገሮች እየበዙ ከሄዱ እናንተ እንኳን ብትሄዱ የማይቆም ስቶርም ትታችሁ ትሄዱ ቻላችሁ። እዚህ ሰዎች የገዛ ዛሬ በምድር ላይ የምታዩቸው ማንኛው በጦርነት በምን በምን በሉ የሚነሳው ትላልቅ ነውጦች ሁሉ ሰው ሄዶ የዘራው ምንድን ማለት ነው? ዘር ነው። ያ ዘር ነው እየተነሳ ሃርቨስት ሆኖ የሚመጣው ማለት ነው። ዛሬም ጥላችሁ የምትሄዷቸው ነገሮች ሁሉ መልካም እንዲሆን በእግዚአብሔር ጥበብ ራስን ማስቀደም እጅግ መልካም ነው። ፕሬዝ ጋድ። ሁላችንም ቆምና አባታችን እግዚአብሔር